ድንቅ የሆነ የትንቢት የፈውስና ነጻ የመውጣት ዘመቻ ሐሙስ ሰኔ 23 በአዲስ አበባ ከተማ የተቀበዩ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ቁጥር 2 ሚራክል አጥቢያ ይካሄዳል። በዚህ ያጋንንተን አሳራር ለመገርበጥና ቀንበርን ለመስበር በተዘጋጀ ልዩ ሳምንታዊ ፕሮግራም ላይ እግዚአብሔር አምላክ በባራይቱ አልፎ ለብዙዎች ዘላቂና ፍቱን የሆነ ፈውስን ያመጣል። የሕሙማንን ደዌ ከላያቸው አራግፎ ፈውሳቸውን ያጸናል። እንዲሁም በጨለማ አሰራር ውስጥ ላሉ ነጻ መውጣት ይሆናል። በለቱ በልዩ አግሪግሉቷ የምናቃት ነብይት ሳራ አብርሃም እናንተን በኃይል በስልጣንና በቅባት ታገለግላችኋለች። ምንድን ያረከው? ከመስተው ጋር ተስማምቶ እንዳይኖር አረጋለሁ። ተስማምቶ እንዳይኖር ያደረከበትን ኮተት ያዝና ልቀቀውና ወይ ምንድን ያረከው? ይበርቱን እንዲጣላ ሌላስ ሰርቶ ያጋይ ሌላስ አጤናውን ያጣ በኢየሱስ ክርስቶስ ለቃት ይዱ ምንድነው የምታረጋው? እንዴት ቀምጣታለሁ ሽባት አረጋት የምትፈልገው ጊዜ አልቋል። ሽባት አረጋትን በናዝሬቱ በጌታ በኢየሱስ ልቀቃትና ልታሳብዳት ልጆቿ እንድትበትን አው ምን ታመጫለሽ? ቤቷ ሰላም አትፈልግም። አው እንድታብድ ነው የምትፈልገው። ትሞታለች ገና። አው ባላነቶ አያቱ በጌታ በኢየሱስ ክርስቶስም ልቀቃትና አውት። ታዲያ ሐሙስ ሰኔ 23 ከማለዳው 1 ሰዓት ጀምሮ አዲስ አበባ ሳይሳቡ የርሻ መሳሪያዎች ኮርፖሬሽን ፊት ለፊት በሚተገኘው የቤተ ክርስቲያናችን አጥቢያ በመምጣት የዚህ ልዩ መለኮታዊ ጉብኝት የሚያልፈበት ፕሮግራም ተካፋዮች ሁኑ። ከቅባቱ ፍሬ ተነሳ ቀንበር ይሰበራል። አንዌንዲንግ ቲቪ